በረከት ያጣው የአርቲስቶቻችን ትዳር አሁንም መበተኑን ቀጥሏል ከዚህ በፊት የተለያዩ አርቲስቶች መቅደስ ጸጋይን ጨምሮ ትዳራቸው በፍች መደምደሙ ይታወሳል ከበይት ሰሞኑ ደግሞ አርቲስት ሰላም ተስፋይ ትዳሯ በፍች መደምደሙ ተደምጧል ይዚህ ትዳር ፍች ምክንያት ምንድ ነው የማህተቡ ጉዳይስ ምንድ ነው ከትዳራቸው ፍች ጀርባ ያለው ትልቅ እጅስ ማን ነው ሰላም ጤና ይስጥልን ክቡራን ሚዲያ አድማጭ ተመልካቾቻችን እንደምን በዚህ በመዝናኛ መረጃ ሰዓታችን ዛሬ ወደ እናንተ የምናቀርብላችሁ በመዝናኛው አለም ከተሰሙ እጅግ አጀብ ከተባሉ ወሬዎች መካከል ነው ሰላም ተስፋ ትዳሯን መፍታቷ ተሰምቷል ከዚህም ጋር ተያይዞም የትዳሯን ፍችና አጠቃላይ ሰላም ተስፋ ያለችበትን ሁኔታ ከቤት ሰሞኑ በኢቤስ ቴሌቪዥን ከተላለፈው አንድ ፕሮግራም ጋር ሰላም ተስፋዬ ቀለበቷን አውልቃ መታየቷንና ይህ ጉዳይ አሁን ላይ ጋድ መውጣቱንና የፍቿ ምክንያትም አስመልክቶም አጠቃላይ መረጃዎችን ይዘናል እስከ ፍጻሜው ድረስ አብራችሁን እንድትቆዩ ጠይቃሉ ለዚህ ለቅዳሜ ሚዲያም አዲስ ከሆናችሁ ሳብስክራብ በማድረግ እንዲሁም የዶል ምልክቱን በመጫን አጋርነታችሁን ታሳዩን ዘንድ በአክብሮት እንጠይቃለን ከአራት ዓመታት በፊት ድል ባለ ሰርግ ትዳሯን የመሰረተችው ተወዳጇም በትወኗ ብዙ ወዳጆችን ያፈራቸው አርቲስት ሰላም ተስፋይም ሰሞኑ ትዳሯ በፍች መደምደሙ ተደምጧል በእርግጥ በሀገራችን የትወነው አለም ላይ የትዳር ፍቺ አዲስ ባይሆንም የሰላም ተስፋይና የ ተስፋይ ትዳር ግን እንዲህ በቀላሉ ይፈታል የሚል ግምት እንዳልነበርም ብዙዎች ይናገራሉ በአሁኑ ሰዓት ትዳራቸውን ፈተው እሱ በአሜሪካ ሰላም ተስፋይ ደግሞ በአዲስ አበባ ኑሯቸውን እየመሩ እንደሚገኙ ተደምጧል በእርግጥም የሀገራችን ኢትዮጵያ አርቲስቶች ትዳር። ከተወሰኑ አመታት ወዲህ መረጋጋት አቅጦት ብዙ ትዳሮችም በፍች እየተበተኑ ይገኛሉ በእርግጥ የእነዚህ ትዳሮች ፍች የተለያዩ ምክንያቶች የሚሰጠው ቢሆንም የትዳራቸው እንደዚህ አልመበርከት ግን ከውጩ አለም ተዋናዮች ጋር እየተገናኘ ይገኛል በተለይም በትናንትናው ዕለት በኢቢኤስ ቴሌቪዥን ከሰላም ተስፋዬ ጋር ድንገቴ ፈንጠዝያ የሚል ፕሮግራም ላይ ሰላም ተስፋይም ቀለበቷን አውልቃ መታየቷም ይህ ጉዳይ እውነት እንደሆነ ሲዘገብ ቆይቷል በተለይም በኢትዮፒካ ሊንክ ውስጥ አዋቂ በተሰኘው ፕሮግራም ላይ ሰላም ተስፋይም ትዳሯን እናም ከሱም ጋር ተነጋግረው ይህንን ነገር እንደፈጸሙት በልጃቸው ጉዳይም እየተደዋወሉ እንደሚያወሩና ከዚህ በኋላም የትዳራቸው ሁኔታ እንዳበቃላቸው መረጃውን ማጋራቱ ይታወቃል ሰላም ተስፋ ያደገችው ሁመራ ሲሆን ታዲያ በዚህ በሁመራ ከተማ ነበርም የፍቅር ህይወቷ የጀመረው የቀድሞ ባሏ አማኑኤል ተስፋይም በትወናው ዓለም ውስጥ የነበረ ሲሆን በዚህም የሰራውን ፊልም ለማስመረቅ ሁመራ በሄደበት ሁኔታ ነበረም ከሰላም ተስፋዬ ጋር የተዋወቁትም ይህ መተዋወቅ ወደ ፍቅር አቅንቶ ታዲያም በትዳር ተሳስረው አንድ ወንድ ልጅ ማፍራት ችለው ነበርም ይህ ትዳር ዕለት ዕለት የሚያስቀና ብዙዎችም አብነት ይሆናል የሚባል ትዳር እንደነበርም እንዲሁም በማህበራዊ ሚዲያ በምታጋራቸው ፎቶዎች አማካኝነት እጅግ በጣም የሚያስቀና ትዳር እንዳላት ብዙዎቹ ሲናገሩለት መቆየቱ ይታወቃል ነገር ግን ከተወሰኑ ወራት በፊት የትዳራቸው ሁኔታ አደጋ እንደተጋረጠበት በተለያዩ ሁኔታዎችም ሲነገር መቆየቱ ይታወቃል በአሁኑ ሰዓትም ሰላም ተስፋዊ ትዳር መፍታቷን ተከትሎ በማህበራዊ ሚዲያ የተለያዩ መረጃዎች እየተንሸራሸሩ ይገኛሉ ነገር ግን ሰላም ተስፋዬ ስለ ጉዳዩ ምንም ነገር ያላለች ቢሆንም የተለያዩ ምክንያቶች ግን እየተነገሩ ይገኛሉ ብዙዎቹ እየተናገሩለት የሚገኘው ሚዛን የደፋው ምክንያት ግን የሃይማኖት ምክንያት የሃይማኖት ምክንያት እንደሆነም እየተገለጸ ይገኛል በእርግጥ ሰላም ተስፋዬና ባለቤቷ የፕሮቴስታንት እምነት ተከታዮች ናቸው ታዲያ የምን የሃይማኖት ጉዳይ ነው ልትሉን ትችላላችሁ ሰላም ተስፋዬ ትዳሯን ከመመስረቷ በፊት የኢትዮጵያ ኦርቶዶክስ ቤተ ቤተክርስቲያን እምነት ተከታይ እንደነበረች ይታወቃል ታዲያ አማኑኤል ተስፋ የተባለው ባለቤቷ ግን የፕሮቴስታንት እምነት ተከታይ እንደነበር ይታወቃል ታዲያ ሃይማኖት ችግር የለውም ተቻችለን እኖራለን ብለው የመሰረቱት ትዳር እለት እለት ነገሮች እየተቀየሩ ይመጣሉ ታዲያ እሷም እንግዲህ የፕሮቴስታንት እምነትን ትቀበልና አብረው በትዳር መኖር ይጀምራሉ ጊዜያት እያለፉ ሲመጡ ግን ሰላም ተስፋዬ ወደ የእምነት ተቋም የመመለስ ዝንባሌ እያሳየች መምጣቱን ተከትሎም ነገሮች እንደ ቀድሞ ሊቀጥሉ አልቻሉ ይሉናል የተገኘው መረጃም። ታዲያ ይህ ጉዳይ እየጠነከረ መጦ አሁን ላሉበት የትዳር ፍችም መድረሳቸውን እየተናገሩ ይገኛሉ ታዲያ ይህ ጉዳይ እያደገ መጦ ሁለቱ ተቀምጠው በጠረጴዛ ዙሪያ ጉዳያቸውን ለመፍታት ብዙ ጊዜ ተገናኝተው መወያየታቸውን ማውራታቸውን ይታወሳል ነገር ግን ይህ ጉዳይ ሊፈታ ባለመቻሉም አሁን ላይ ትዳራቸው እንዲፈርስ ምክንያት ሁኗል እየተባለ ይገኛል ሌላኛው ምክንያት ደግሞ ሰላም ተስፋዬ ቀበጥናት እዩኝ እዩኝ ትላለች በተለይም በአሁኑ ሰዓት መዝናናትን ታበዛለች እንደቀደመው በስሯ ላይ ትኩረት አታረግም ከዛ ይልቅ ግን ባለቤቷ ነጋዴ መሆኑን ተከትሎም ሀብትና ንብረት እንዲሁም ገንዘብ በግፍ ማግኘቷን ተከትሎ ብዙ ጊዜዋን በመዝናናት ነው የምታጠፈው ታዲያ ይህም ነገር ለባሏ ምቾት እየሰጠው አይደለም በዚህም እንግዲህ ይህንን ጉዳይ እንድታስቀር በተደጋጋሚ ቢነግራትም ሰላም ተስፋዬ ግን በእንቢቷ በመጽናቷ ይህ ጉዳይም እያደገ መጥቶም አሁን ላይ ለትዳራቸው መፍረስ ምክንያት ሆኗል የሚሉ ምክንያቶች እየተነገሩ ይገኛሉ በእርግጥ እነዚህ ምክንያቶች ትዳር ለመፍታት በቂ ምክንያት ናቸው ብለን የምናምን ባይሆንም የቀደመ ትዳራቸው ተመልሶ ልጃቸውንም በፍቅር እንዲያሳድጉም የቅዳሜ ሚዲያ አዘጋጆች እንግዲህ መልክቷን ታደርሳለች በአሁኑ ሰዓትም ትዳራቸውን ፈተው ሰላም ተስፋዬ በአዲስ አበባ እንዲሁም አማኑኤል ተስፋዬ በምድር አሜሪካ ኑሯቸውን እያደረጉ ይገኛሉ ልጃቸውንም እንግዲህ ሰላም ተስፋዬ እያሳደገች እንደሆነና በልጃቸው hune tam እየተደዋወሉ እንደሚነጋገሩ ይታወቃል በአዲስ አበባም እንግዲህ ሲንግል ማም እየተባለ የሚጠራው ልጃቸውን ብቻቸውን የሚያሳድጉ እናቶች መብዛታቸውን ተከትሎም ብዙዎቹ ይህንን ጉዳይ እየመረጡት ነው ሲሉ እየታሙ ይገኛሉ ብዙ ባለሀብቶች ልጅ ከወለዱ በኋላ ባላቸውን በመፍታት በሲንግል ማምነት ልጆቻቸውን እያሳደጉ ይገኛሉ ታዲያ ይህ በልጅ አስተዳደግ ሁኔታ ላይ ከፍተኛ ጫና ያሳድራል እያሉ ይገኛሉ ባለሙያዎች በዚህ በዚህም እንግዲህ የሰላም ተስፋይ ና የአማኑኤል ተስፋይ ትዳር ተመልሶም እንደ ቀድሞ ፍቅራቸው የጸና ሁኖ ልጃቸውን በሰላም እንዲያሳድጉ ዝግጅት ክፍላችን መልእክቷን ታስተላልፋለች ክቡራን የቅዳሜ ሚዲያ አድማጭ ተመልካቾቻችን እንግዲህ በመዝናኛው አለም ያገኘነውን መረጃ በዚህ መልኩ ወደ እናንተ አድረስን በሚቀጥለው መረጃ እስክንገናኝ ድረስ በያላችሁበት የአለም ስፍራ ሁሉ ሰላም ፍቅር አንድነት ከእናንተ ጋር ይሁን የዘውትር መልእክታችን ነው